መሰውያ የማህተም ቦታ ነው። የጨለማ ዓለም ላይ የሚንቀሳቀሱ ወይም አጋንንቶችን ወይም ሌዋታንን የሚያንቀሳቀሱ ቀኑን የሚረግሙ ይርገሙ ያለው ኢዮብ ያያቸው እነኛ የሌዋታንን መንፈስ ፈጣኑን እባብ ረጋሚውን መንፈስ የሚያንቀሳቀሱ ጠቅላላ ጠንካራ መሰውያ አላቸው። ለዚህ ነው ጴንጤ አንዳንድ ጊዜ የጨለማ ዓለም የሚሰራውን የሟርትና የጥንቆላ ኃይል ለመቋቋም ይከብደዋል። ንግዱን ያበላሻል፣ ቤቱን ያበላሻል፣ ጤንነቱን ይነካል። ምክንያቱም እነሱ በመሰውያ ደረጃ የተረዱት ጠንካራ ጠንካራ ጦርነት አለ። አንተ ደግሞ ከፈለክ ትጸልያለህ፣ ከፈለክ 3 ወር ትቀመጣለህ፣ ከፈለክ እጅን አንስተህ ትሄዳለህ፣ ከፈለክ ደግሞ አትመጣም። አያ ሃይማኖቱን የተቀበልከው መንፈሳዊ አይደለም። ስለዚህ የሚፈልጉትን ነገር ያደርጋል። ምንድነው ምክንያቱ ስትሉ የመሰውያቸው ጥንካሬ ፓራላይዝድ ሲሆን አጋንንት ይገባባቸዋል። ጌታ ስሙ የተባረከ ይሁን። አሜን። አንድ ሰው ጮሆ መሰውያ ይበል እስቲ። መሰውያ። አሁንም ነግራችሁ ቃል የሃይማኖት ትምህርት አይደለም። እየሰማችሁ አንድ ሰው በመንፈስ ዓለም የሆነ ቁልፍ ይዞ የሚወጣበት ነው። አሜን። ኢንፋክት ያንዳንዶቹ መሰውያ በርግጠኝነት ነግራችኋለሁ ፈርሷል። ያንዳንዶች መሰውያ እዚህ የተቀመጡ ሰዎች በርግጥ ፈርሷል ማለት ምን ማለት ነው? There is a point of connection in the spirit. በመንፈስ ዓለም ከአባትህ ጋር ከአምላክ ጋር የምትገናኝበት ቦታ እርሱ መሰውያ ይባላል። እና አንዳንዶች መሰውያ የላቸው እዚህ ውስጥ። That's why መሰውያቸው የፈረሱ ሰዎችና መሰውያቸው ላይ serious ያልሆኑ ሰዎች ከረባታቸው ነው ላያቸው ላይ የሚቀረው። ቆዳቸው ሊሰባ ይችላል፣ የሆነ ነገር ያገኙ ይመስላቸዋል። ነገር ግን ሰዎቹ ባዶ ናቸው። ዛሬ እግዚአብሔር አምላክ ስለ መሰውያ ይነግራል። የአንዳንዶች የፈረሰ መሰውያ ይታደሳል። አሜን። አሜን አላላችሁም? አሜን። እንደዚህ እንደዚህ ብዬ መንገር ይችላል። አሜን። አሜን። መሰውያዎች ይታደሳሉ ዛሬ። አሜን። እግዚአብሔር በመሰውያ የሚገኝ አምላክ ነው። ዛሬ ስለ ኢትዮጵያ የመጨረሻው ቀን ላይ እችን እናገራለሁ። በደንብ ስሙኝ። ጦርነቱ የዛሬው ጦርነት ከአርብ ከሐሙስ የጀመረው እስከ ዛሬ ያለው ጦርነቶች ጠቅላላ ኦልተር ቨርስስ ኦልተር ናቸው። በአማርኛ መሰውያና መሰውያ ነው ፋይት እያደረጉ ያሉት። አንዳንዶቻችን እዛ ሲሉን እንደነበረው ለኢትዮጵያ እንጸልያለን ብለው ነግረውን ጸልየን ምንም አላየንም። ያው እንግዲህ ይሄ ተደጋጋሚ የሃይማኖት ልምምድ አርጋችሁ የምትወስዱ ሰዎች አላችሁ። መንፈሳዊ ከሆናችሁ ግን አሁን የምናገረውን ቃል በደንብ ታሰምሩበታላችሁ። የትኛውም ጊዜና ዘመን ላይ ምንም አይነት ጦርነት ቢነሳ ጦርነቱ የመሰውያ ጦርነት ነው። አሜን። ሃ የጨለማ ዓለም መሰውያ አለ። በእግዚአብሔር ዓለም ውስጥ ያለ የብርሃን ዓለምን የሚፈልጉ የእግዚአብሔር ልጆች ደግሞ መሰውያ አለ። እናንተ ከመሰውያ የተወለዳችሁ ወንድና ሴት የእግዚአብሔር ልጆች ናችሁ። በኢትዮጵያ የነበሩ ብዙ መሪዎች፣ ከእግዚአብሔር የተለዩ መሪዎች በታሪክ የምናቃቸው ከጨለማው ዓለም ጋር የሚገናኙበት መሰውያ የነበራቸው ነበሩ። ሰምታችኋል? እነኚህ መሰውያዎች ለአገር ጠንቅ ናቸው። ዛሬ በዛኛውም በኋላኛውም እስከ ዛሬ ዘመን ድረስ ለጨለማ ዓለም ሲገበርለት የነበረውን መሰውያ በመንፈስ እንሰነጥቀዋለን። አሜን። ግን አሜን የሚል ሰው የለም። አሜን። ኢንፋክት ለሃይማኖተኛ አይሆንም። ዛሬ የምናገረው ነገር ለሃይማኖተኛ አይሆንም። መንፈሳዊ ሰው ለሆነ ሰው ነው የሚገባው። አንድ ሰው ብድግ ብሎ መሰውያቸው ይሰነጠቃል ይበል። መሰውያቸው ይሰነጠቃል። አንድ ሰው ጮሆ መሰውያቸው ይሰነጠቃል ይበል። መሰውያቸው ይሰነጠቃል። ቁጭ በሉ። ኢየሱስ ይባረክ። አሜን። መሰውያ የማህተም ቦታ ነው። የጨለማ ዓለም ላይ የሚንቀሳቀሱ ወይም አጋንንቶችን
ويم ليواتانن يمينكساكسو قانون يميرغمو يرغمو يالو ايوب ياياچو اننيا يليواتانن منفس فطانون اباب رغاميون منفس يمينكساكسو تقلالا تنكارا مسوي يالاچو لذي نو بنتي انداند غزي يچلما عالم يميسراون يموارتنا يتنقولا هايل لمقواقام يكبدوان ንግዱን ያበላሻል ቤቱን ያበላሻል ጤንነቱን ይነካል ምክንያቱም እነሱ በመሰውያ ደረጃ የተረዱት ጠንካራ ጦርነት አለ አንተ ደግሞ ከፈለክ ትጸልያለህ ከፈለክ ሶስት ወር ትቀመጣለህ ከፈለክ ጅን አንስተ ትሄዳለህ ከፈለክ ደግሞ አትመጣም አያ ሃይማኖቱን ነው የተቀበልከው መንፈሳዊ አይደለም ስለዚህ የሚፈልጉትን ነገር ያደርጋል ይሄ ሊትራሊ የሆነ ነገር ነው ትክክለኛ የሆነ ነገር ነው መናገራችሁ ከማያምኑ ሰዎች አጋንንት ከመስወጣው በላይ ከሚያምኑ ሰዎች የማስወጣው ነው የሚበዛው ኡነቱ ሸት አገልጋይ በል ፓስተር በል ነብይ በል እንደው ምእመን በል በጣም ብዙ ሰዎችን ዴሊቨር አርጋለሁ ምንድነው ምክንያቱ ስትሉ የመሰውያቸው ጥንካሬ ፓራላይዝድ ሲሆን አጋንንት ይገባባቸዋል እንዴት ነው ህዝብ የሚመራ ሰው አጋንንት ገብቶበት አጋንንት የሚወጣው አየ መሰውያ ፓራላይዝድ ሲሆን መሰውያቸውን ያጠነከሩ ያንተን መሰውያ ኦቨርቴክ ማድረግ ይችላሉ አይ መንፈሳይ ከሆንክ መንፈሳይ ሆን ብለው አጠገብ ያለውን ሰው መንፈሳይ ከሆንክ መንፈሳይ ሆን አለበለዚያ አትነካካ በሉት አለበለዚያ አትነካካ የመሰውያ ጦርነት የሚባላል በሉት የመሰውያ ጦርነት የሚባላል አይ ይሄን ጦርነት ያልተረዱ ሰዎች ትዳራቸው ተመቶባቸዋል ቢዝነሳቸው ተመቷል ጤናቸው ተመቷል ገንዘባቸው ተመቷል ከተማቸው ተመቷል ይመታል ምክንያቱም ጦርነቱ ኦልተር ቨርሰስ ኦልተር ነው ኢየሱስ ይባረክ አሜን አይ አም አ ባትል ፊኒሸር እኔ ጦርነት ጀምሬ የምጨርስ እግዚአብሔር አምላክ እንደዚህ አርጎ የሰራኝ ሰው ነኝ አሜን ጦርነቶችን ቀለል አርጌ አላያቸው አሜን እንደዚህ አይነት ሰው ካለ ጮሆ አሜን ይበል አሜን በሌላ አባባል ይያልኩ ያለውት ኢንቴንሲፋይ በሆነ መልክ በእግዚአብሔር ፊት ጸልያለሁ ይያልኩ እንደዋዛ አላየው ጸሎትን አንድ አንድ ሰው በዚያ አቅጣጫ ያለ በዚያ አቅጣጫ ያለ አሜን ደፍ ትላል ትተኛል እውነት አዎ የነሱ መሰውያ አንስቶ ነው እጆቻቸውን አንሶ አባት ሆይ በሎ አባት ሆይ ዛሬ የኔ መሰውያ ይሰራል የጠላቶቼ መሰውያ ይሰነጠቃል አመዱን አወጣዋለሁ አፈርሳቸዋለሁ በምድሬ ላይ መሰውያቸውን ያጠነከሩ እልቂት የሚጠሩ ደም የሚያፈሱ መሰውያ ያላቸው የእግዚአብሔር እሳት ከሰማይ እሳት ይወርዳል ኢየሱስ ክርስቶስ ይባረክ አሜን ለዚህ ነው በብሉይ ኪዳን ሙሴ በእግዚአብሔር ፊት መሰውያን ሰራ አብርሃም በእግዚአብሔር ፊት መሰውያ ሰራ ያዕቆብ በእግዚአብሔር ፊት መሰውያ ሰራ አብዛኛዎቹ መንፈሳዊ የሆኑትን ሰዎች በጠቅላላ መሰውያ አላቸው አጠገባቸው ያለውን ሰው መሰውያ አለ ወይ በሉት እስቲ መሰውያ አለ አለሽ ጠንካራ መሰውያ አለ ጠንካራ መሰውያ ምታለክሽበት አባትሽ ምታዋሪበት እጅሽን ዘርግተሽ የጠላትን ግድግዳ ምታፈራርሽበት እጅሽን ዘርግተሽ ቀጥሮችን ምታነሽበት መሰውያ አላችሁ ዛሬ የደከማችሁ ትበረታላችሁ አሜን አሁን ስለ ኢትዮጵያ መጸለይ ስንጀምር ወይም በኢትዮጵያ ላይ እግዚአብሔር አምላክ ጠላት ያቀደውን ነገር እንዲያፈርስ ስንለምነው በመሰውያችን ላይ ሆነን ስለ መሰውያቸው ነው የምናወራው አሜን
እስኪ አንድ ሰው ጮሆ መሰዊያዎች ይፈርሳሉ ይበል። መሰዊያዎች ይፈርሳሉ። የጨለማ መሰዊያዎች ብሎ የጨለማ መሰዊያዎች የአጋንንት መሰዊያዎች ብሎ የአጋንንት መሰዊያዎች የደም አፍሳሽ መሰዊያዎች ብሎ የደም አፍሳሽ መሰዊያዎች ከአዲስ አበባ ላይ ብሎ ከአዲስ አበባ ላይ ከኢትዮጵያ ከተሞች ላይ ብሎ ከኢትዮጵያ ከተሞች ላይ ይፈርሳሉ ይፈርሳሉ። እግዚአብሔር ያፈርሳቸዋል እግዚአብሔር ያፈርሳቸዋል። አሜን አላለም? አሜን። ብዙ ምስክርነት ልነግራችሁ እችላለሁ ግን ራሳችሁን እንዳትጠራጠሩ አንዳንዱን ልቀንስ። አሜን። ታዲያ ማመኔ እንዳትሉ አይ በእግዚአብሔር ማሳበብ አትችሉ። መስዊያችሁ ከላላ አታክ ነው የምትደረጉት። መስዊያችሁ ጠንካራ ካልሆነ በመድር ላይ የሚመጣውን አዚም ሙዋርት እልቂት ማስቆም አትችሉ። እኔ የጠራሁት መስዊያ ያላችሁ ሰዎች በእግዚአብሔር ፊት መተው ከዲ ጋር እንዲጸልዩ ነው። አሜን። ግዴ ለምናንተ መጣችኋል ጮሁና አሜን በሉ። አሜን። ኢየሱስ ክርስቶስ ይባረክ። አሜን። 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 አንድ ታላቅ ነኝ የሚል ጠንቋይ የፈለኩትን ሰው መግደል ይችላል አለ። እንዴት ነው የፈለከውን ሰው የምትገለው? እና እንዲገደል የምፈልግላቸው ሰዎች በጣም በብዙ መቶ ሺህ በብዙ ሚሊዮን ገንዘብ እንዲያመጡ ጠይቃለሁ። ግን እንዲሞትለት የምፈልገውን ሰው እኔ በአንድ ቀን መግደል ይችላል ይላል። እንዴት ነው ሲሉት አለኝ መሰዊያ ነው የሚል። እንዴት ታረጋለ? ሰውየውን መልክ ወይም ሁኔታ የሚገልጥ ፎቶ ወስዳል። ከዛ በኋላ ይሞታል ወይም እንዲሞት የሚፈልገውን ሰው ፎቶ ወስዳል። አንድ ውሻ አርዳለዋል። በውሻው ደም መስታወቱ ላይ እቀባለዋል። የሚመጣውን ሰውዬ ፎቶ እዛ ደም ላይ እለጥፈዋለዋል። ከዛ በመናፍስቱ ዓለም እምጠራው ነገር አለ። ያንን ስጠራ የፈለገ አገር ይሁን የፈለገ የምድር ጥግ ይሁን ያንን ነገር እያደረኩ ያ ፎቶ በውሻ ደም የረገምኩት ሰው ባለበት ቦታ በዛው ሰዓት ይሞታል። አያችሁ መሰዊያ ሰርቶ ነው የሚሰራው። አንተ ደግሞ መሰዊያን አፍርሳል። አይሆንማ። ካናይ ፕሮፌሳይ ፕሮፌሳይ የናንተ ስም የናንተ ፊደል የናንተ ፎቶ የናንተ መልክ ያለባቸው የመሰዊያ የጠንቋይ መሰዊያ ቦታዎች አሁን ከአምላክ እሳት ተራርባቻል። አሜን። ካቫዲያ ሎቭራሺ ፕሮፌሳይ አሜን። አሁን ከሰማይ እሳት ወደቀባቸው። አሜን። ማዲቫ ክሊፕራቲያ መሰዊያቸው ላይ ነደዱ። አሜን። መሰዊያቸው ላይ ተቃጠሉ። አሜን። የእግዚአብሔር መንፈስ እሳት ሲያመጣ ያለው። አሜን። እጆቻችሁን አንሱ። ዛሬ ብዙዎቻችሁ አገር ብቻ አይደለም እናንተም ራሳችሁ ለአገር ብቻ እዚህ ያላችሁ እግዚአብሔር አምላክ የእናንተን የልጆቻችሁ የትዳራችሁ የዴስቲኒያችሁ የፍጻሜያችሁ ኮከባችሁ በስማችሁ ተቆጥሮ በጨለማ መሰዊያ ላይ የተቀመጠ አሁን እዚህ እየተናገርኩ እግዚአብሔር ከሰማይ እሳት ያወርዳል። አሜን። ፕሮፌት ሃይማኖት ጋር አንድ ሰው ጮሆ እሳት ይወርዳል ይበል። ባካችሁ እሳት ይወርዳል። እኔ ጴንጤ ነኝ ማንም አይነካኝም። እውነት እንደዚህ ያልከው መሰዊያ ጠንካራ እንደሆነ ካስተዋልክ በኋላ ቢሆን እቀበላለሁ። እንደዚህ ያለ ግን ዛሬ በጣም ብዙ ሰዎች በመናፍስ ተይዘው አያለሁ። እግዚአብሔር አምላክ ዛሬ የጠላትን መሰዊያ ይበትነዋል። አሜን። ይበተን ይሰነጥቀዋል። አሜን። ይሰንጠቅ። ቁጭ በሉ ቁጭ በሉ። አየህ መሰዊያ ያለውን ጥንካሬ ሳታቅ ውጊያ ባትጀምርም ጥሩ ነው። ስምንት ጸሎት እንጸልያለን የሚሉ ኢሞሽን የያዛቸው ወጣቶች ተነሱ። ከዛ በኋላ በሰፈራቸው አንድ ጠንቋይ አለ። ጠንቋዩ በጣም ብዙ ሀብታም ሰዎች መኪና ፓርክ እያረጉ ሌሊቱን ሙሉ የሚሰግዱለት የሚያጨበጭቡለት ነው። እነኚህ ሰዎች በእግዚአብሔር ፊት ባላቸው ቅናት ስምንት ሆነው ጠንቋዩ ባለበት ፊት ለፊት ሆቴል ተከራይተው ከሌሊቱ ጀምሮ የሚሰራውን የጥንቆላ ስራ እናፈርሳለን አሉ። ዌል ጥሩ ነው ጥሩ ነው ጥሩ ነው። ስምንቱም ገብተው እሱ በሚሰራበት ሰዓት መጸለይ ጀመሩ።
መጸለይ ሲጀምሩ ስምንቱም ባፍጫቸውና ባአፋቸው ደም መምጣት ጀመረ። ልስን በደንብ ስሙኝ። ለምንድን ነው ሰው አይገባው? ኢየሱስ በእነሱ ይሸነፋል እንዴ? እነሱ የጌታ አይደሉ እንዴ? አይደለም። ነገሩ የመሰውያ ኃይል ጉዳይ ነው። አያችሁ? ያንን መንፈስ ሊያፈርሱ ወደሚችሉበት ዓለምና የመሰውያ ኃይል ስለሌላቸው እንዋጋለን ብለው ሁልጊዜ ውጊያ ስትጀምር እኮ መልስ አለ። ጦርነት ከሁለት አቅጣጫ ነው። መሰውያችሁ ጠንካራ ካልሆነ ትሸነፋላችሁ። እግዚአብሔር አምላክ ዛሬ መሰውያችሁን ያድስ። አሜን። እነኛ ሰዎች ለምን አሉ? እንደዛ ማይባሆን ኖሮ እኮ የብዙዎች ትዳር አይናቸው እያየ ሊመልሱት እንኳን አልቻሉም እኮ። ፈረሰ እኮ አይናቸው እያየ። ንብረት ተካፈሉ እኮ አይናቸው እያየ። ለሽማግሌም ቢያለ እኮ ሁለቱም አማኝ ናቸው እኮ። ምን ይመስላል? ይሄንን መሰውያ ሰርቶ የሰዎችን ነገር የሚነቀልቀውን ዛሬ እግዚአብሔር እሳት ይለቅበት። አሜን። አንድ ሰው ጮህ አሜን አላለም? አሜን። የሚያምን ሰው አሜን ይበል። አሜን። ያንተ ነገር፣ ያንቺ ነገር፣ የናንተ ነገር የተወሰደባችሁ፣ በጣም እየተነቃነቃችሁ ያላችሁ፣ ቀንና ሌሊት ምን እንደሚሰራባችሁ ያልገባችሁ፣ ዛሬ የጠላቶቻችሁ መሰውያ ይሰነጥቃ። አሜን። ይሰነጥቃ። እግዚአብሔር አምላክ መሰውያቸውን ይሰነጥቃ። አሜን። ይሰነጥቃ። አመዱን ያራግፈዋ። አሜን። ፕሮፌሰር ሃይማኖት ጋር ኢየሱስ ክርስቶስ ዛሬ ታምራት ያረጋል። አሜን። እጆቻችሁን አንሶ። በኢትዮጵያ ላይ ግብር የለመደ ደም የለመደ የሰው ደም የሚገበርለት ሺዎችን 10 ሺዎችን በየጊዜው በየመንፈቁ ለመውሰድ ለማፍሰስ ለመበታተን የሚሰራ ዘንዶ በጌታ በኢየሱስ መሰውያው ላይ እሳት ይውደቃ። አሜን። አሜን። መሰውያቸው የፈረሰ ይሁን። አሜን። ይፍረስ። አየ ከበሮ ድድምድድም እያሉ የሚደልቁበት ምክንያት ላንተ ጫወታ አለው። እነሱ ግን በመሰውያቸው ላይ እያማረቱ ነው። ወጋውት ዛሬ። አሜን። ይሄ አልገባውም እኮ። አንዳንድ ሰው ጮኸዋል። አንድ ሰው ጮኸ፣ መሰውያቸው ላይ እሳት ጠራለሁ ይባል። መሰውያቸው ላይ እሳት እጠራለሁ። በኢትዮጵያ ላይ በሎ። በኢትዮጵያ ላይ። በምድሪቱ ላይ በሎ። በምድሪቱ ላይ። በከተሞች ላይ በሎ። በከተሞች ላይ። ደም ለማፍሰስ። ደም ለማፍሰስ። የሚያማርቱ። የሚያማርቱ። መሰውያ የሰሩ። መሰውያ የሰሩ። እሳት ጠራ። እሳት ጠራ። እሳት ጠራ። እሳት ጠራ። እሳት ጠራ። እሳት ጠራ። መሰውያቸው ይሰንጠቅ። መሰውያቸው ይሰንጠቅ። አሁን እግዚአብሔር እየሰራ። አሜን። አንድ ሰው አሜን የሚለው ሰው ፈልጋለሁ። አሜን። አሁን እግዚአብሔር በአደባባዮቻቸው ላይ የሚበሩ መላእክቶችን እየላከ ነው። አሜን። መሰውያ የሚሰነጥቁ የእግዚአብሔር ኃይል እየተገለጠ ነው። ጮህና አሜን በሉ። አሜን። ያንተ ጸሎት እንኳን የሚወለደው በገባህ እውነት ልክ ነው። ለዚህ ነው እኮ የሚደነዝዝህ ምናምን የምትለው እኮ የምትለው የለህም። በቃ ላለፉት አንድ ዓመታዎች አልከው አልከው፣ አይሰራም። እሱ አልሰራም። ምክንያቱም በዚህ ያለ በዚህ ያለ እንምትለው አላደገም። ለምን? መንፈስ ዓለም ላይ ያለ እውነት እንደዚህ አልገባ። ዛሬ ስለ መሰውያ ሲገባ እግዚአብሔር አምላክ የጸሎት እሳት ውስጥ ያንቀሳቀሰ። አሜን። እቴ ትነሻለሽ። አንድ ሰው ጮሆ እሳት ይባል። እሳት አዱጋ። አንዳንድ ሰው ሊጨቀጭቅ አይችልም፣ ጸልይ ሊል አይችልም። ዝም ብሎ ምን ልጸልይ ትለዋላ። ምክንያቱም ጸሎቱ ራሱ ጎምዛዛ ሆኗል። ሲያስተምሩ እንደዚህ አሉ። መጀመሪያ ንስሐ ትገባለ፣ ከዛ ተግሳጽ ትገጻለ፣ ከዛስ ትማልዳለ፣ ከዛ ደግሞ የመጨረሻ ታመሰግናል፣ ከዛ አሜን ብለ ትነሳል። እነኚህን አራት ስቴፖች ድሮ ሰንበት ትምህርት ቤት እያለ ተምራል። አሁንም አልቀየርክም። የተረዳው ነገር የለም። ምን ትጸልያለው? ምናምን ትላል። ምንም የለም። ሟርተኛው እየሰራ ነው። አንተ ግን ምንም የለም። አየ እግዚአብሔር አምላክ የመሰውያ ጦርነት እንደሆነ ሲገባ መሰውያን ማቻካታ ቢያሶፓዲያ ጭናሳ መሰውያሽን መሰውያን ማደስ ይጀምራል። ይሄ መሰውያ የታደሰ ሰዓት የጠንቋይ መሰውያ ሰፈር ላይ አይኖረ። አሜን። የደጋሚ መሰውያ ሰፈርሽ ላይ አይኖረ። አሜን። የጠንቋዮችና የደጋሚዎች መሰውያ ከተማሽ ላይ አይኖረ። አሜን። የጠንቋዮችና የደጋሚዎች መሰውያ ኢትዮጵያ ላይ አይቀጥል። አሜን። አንድ ሰው ይጮህና እሳት ይበልባካት። እሳት
አየ ገና ወደ ጸሎት ወደ አልፍኝ ስትገባ ወደ መሰዊያ እየሄድክ እንደሆነ ማሰብ አለበት። አየ ያ ጠንቋይ እግሩን አጠምሮ ቁጭ የሚልበት ድቤ የሚደበድብበት አይነት አንተ ደግሞ እግዚአብሔር የሰጠ መሰዊያ አለ። እዛ ከገባሽ ስራ ሰርተሽ ነው የምትወጪው። አሜን። እዛ ከገባ ስራ ሰርተን ነው የምትወጣው። አሜን። ያ መሰዊያ ያንተ መሰዊያ ነው። አሜን። የሚዘጋውን ትዘጋለህ። አሜን። የሚመታውን ትመታዋለህ። አሜን። የሚገለበጠውን ትገለብጠዋለህ። አሜን። የሚቃጠለውን ታቃጥላለህ። አሜን። ለምን ይባል መሰዊያ? አሜን። አንተ የምትጸልይበትን ቦታ ውደደው፣ ውደጂው፣ መሰዊያሽ ነው። ገባ ስትይ ገና በቃ ይመጣል አባቴ መንፈስ። ምክንያቱም ውድቂያው መሰዊያ ከመሰዊያ ጋር ነው። የደጋሚን መሰዊያ የምታፈርሰው እዛ መሰዊያ ላይ ሆነ ነው። እዛ መሰዊያሽ ላይ ሆነሽ ነው። አንድ ሰው ጮሆ እሳት ይበላ። እሳት አይላ። አንዳንዶች ተንበርክከው ማልቀሻል። ማልቀስ ጥሩ ነው። ማልቀሻ አርገውታል እና ምንም ይለወጥ ነገር የለም። እና እስቲ እንጸልያለን ሲል ጉምዝዝ ይለዋል። ምክንያቱም እዛ ላይ ተንበርክኮ የሆነ ነገር የለም። ዛሬ መሰዊያችሁ ይታደሳል። አሜን፣ አሜን። አንድ ሰው እጆቹን ያንሳ። እኔ በል እስቲ፣ እኔ መሰዊያዬ ላይ ቆሜ፣ መሰዊያዬ ላይ ቆሜ፣ መሰዊያቸው ላይ ሆነው፣ መሰዊያቸው ላይ ሆነው የኔን መሰዊያ በሉ፣ የኔን መሰዊያ አይችሎታም፣ አይችሉም፣ እናገራለሁ በሉ፣ እናገራለሁ፣ እሰነጥቀዋለሁ፣ እሰነጥቀዋለሁ። አሜን። ሰነጥቀዋለሁ። ወሃዲ ባህራባጂ አብሶ ፖዲያም። ዛሬ ብዙዎቻችሁ ኃይል ለብሳችሁ ነው የምትወዱት። አሜን። መሰዊያችሁ ይታደሳል። አሜን። መሰዊያችሁ ይታደሳል። አሜን። የጠንቋይና የደጋሚ መሰዊያ ይገለበጣል። አሜን። አመዳቸው ይወጣል። አሜን። መሰዊያቸው ይሰነጥቃል። አሜን። ሰነጠቀን። አሜን። አሮ ባህዳ ማሃዳቢያሳ ኢየሱስ ይባረክ። አሜን። ሰፈሬ አስቸገረኝ የምትለው ነገር ካለ መሰዊያ የሰራ ጠንቋይ እዛ ሰፈር አለ ማለት ነው። አሜን። ስማኝ ስማኝ፣ ሰፈሬ ላይ የሆነ ነገር እዚህ ሰፈር ከመጣው መቀየር አልቻልኩም ካልክ፣ አንተ ሳታቅ በድብቅ እየተሰራ ያለ የመተት መሰዊያ አለ እና አንተ መሰዊያህን ዝም ብለኸዋል። መሰዊያህ ላይ ቁምና መሰዊያቸውን አፍርስ። አሜን። መሰዊያሽ ላይ ቁሚና መሰዊያቸውን አፍርሽ። አሜን። ዛሬ እግዚአብሔር አምላክ መሰዊያችሁን ያድሳል። አሜን። አንድ ሰው አሜን የሚለኝ ሰው ፈልጋለሁ። አሜን። ያንቺን ጉዳይ አንቺ ራስሽ ተሸራዋለሽ። አሜን። ያንተን ጉዳይ አንተ ራስህ ትሰራዋለህ። አሜን። ምክንያቱም እግዚአብሔር ዛሬ መሰዊያህን ያድሳል። አሜን። አንድ ሰው ጮሆ አሜን ይበለኝ። ዋካቲ ቫሬ ባሳ ፕሪዲያም። አንደኛ ነገሥት ምዕራፍ 13 ላይ ኢዮርባም የሚባል ሰነፍ ሰው ነበረ፣ በእግዚአብሔር ምሕረት የነገሰ ከዳዊት ቤት መንግስት፣ ከዳዊት ቤት ንግስና ተቀምጦ ድንገት በአቋራጭ ለኢዮርባም የተሰጠለት፣ ብዙ ደግሞ መንግስት የተሰጠው እና ይህ በእግዚአብሔር የተጠራው በእግዚአብሔር የነገሰው ኢዮርባም የሚባል ሰው የጨለማ መሰዊያ አላማረው። ድንገት መሀል ላይ ያከበረውን እግዚአብሔር አልረሳም፣ አልተውም እና የጨለማ መሰዊያ አላረገም። መጣ መጣ መሰዊያ ሲቀይር የጠበቀ ጠንካራ መሰዊያ ያለው ሰው መጣበት። አስራ ሶስተኛውን ከማንበብ በፊት አንደኛውን ላንብብ። ኖም አንድ የእግዚአብሔር ሰው በእግዚአብሔር ቃል ከይሁዳ ወደ ቤቴል መጣ፣ ኢዮርባምንም እጣን እያጠነ በመሰዊያው አጠገብ ቆሞ ነበር ይላል። ያ በእግዚአብሔር የከበረ ሰው እዛ ሄዶ ጣዖት ቤት እጣን ማጠን ጀመረ። እዛው ጋር እንደ ቆመ ነው ያገኘው። እንደ ቆመ እስኪ አንድ ሰው ጮ እንደ ቆመ አገኘዋለሁ በሉ። አልገባችሁም? እንደ ቆመ አገኘዋለሁ በሉ። እንደ ቆመ አገኘዋለሁ። ያንን ሟርተኛ በሉ። ያንን ሟርተኛ። ያንን ደጋሚ በሉ። ያንን ደጋሚ። ያንን አስማተኛ በሉ። ያንን አስማተኛ። እዛው መሰዊያው ላይ፣ እዛው መሰዊያው ላይ አገኘዋለሁ፣ አገኘዋለሁ። መሰዊያው ላይ ቆሞ አገኘው ይላል። ሃቻካቪያ ሮባሳባ እና ሶስተኛው ቁጥር ላይ ሂስታርት ቱ ፕሮፌሳ ትንቢት መናገር ጀመረ። በዚያም ቀን እግዚአብሔር የተናገረው ምልክት ይህ ነው፣ እነሆ መሰዊያው ይሰነጠቃል፣ በላዩ ያለው አመድ ይፈሳል፣
ብሎ ምልክት ሰጠ ይላል። ይሄ አንተ መሰውያ ነው። አሜን። ይሄ መሰውያ ነው። ይሰነጠቃል። አሜን። አመዱ ይወጣል። አሜን። ያ መሰውያ ቆም ይገርም ነገር እስከ ቤቴል ድረስ ብዙዎችን እኮ ያሰገደ ነው። እነ ዮርባምን ሁሉ ንጉሱን ሁሉ ያስኮበለለ ነው። አንድ ጀግና መጣ መሰውያም ይሰነጥቅ። አሜን። ያንተስ ይሰነጥቃል? አጠገብ ያለው ሰው ይሰነጥቃል ወይ በለው። ይሰነጥቃል። መሰውያ በለው። መሰውያ የጨለማን መሰውያ በለው። የጨለማን መሰንጠቅ አለበት። መሰንጠቅ አመዱን ማውጣት አለበት። አመዱን ማውጣት ያንተ መሰውያ በለው። ያንተ ጠንካራ ከሆነ የደጋሚ መሰውያ የደጋሚ አይችልህም። አይችልህም። ሃሌሉያ። ያ የእግዚአብሔር ሰው እንዳለ ልክ ይሄንን ምልክት ሲሰጥ ኢዮርባም ያዙታል ይላል። አ ምልክቱን ሰጠ ይላል። ያን ጊዜ ኢዮርባም ያዙታል ይላል። ያዙት ብሎ ሲናገር ይሄ ሟርተኛ እጁ ደረቀች ይላል። አሜን። ወዳንቺ ምልክት የሚሰጥ፣ ወዳንተ ምልክት የሚሰጥ፣ ወደ ከተማህ ምልክት የሚሰጥ፣ ወደ አገር የሚጠቁም ይፍረስ የሚል ያዙት የሚል ያዙት የሚል ይፍረስ የሚል ይቁም የሚል በክፋት የሚናገሩ እጆች ይደርቃሉ። ይድረቁ። ሃሌሉያ። ይድረቅ። አየ when you have the strong altar ጠንካራ መሰዊያ ሲኖርህ አንተን መናገር ከባድ ነው። አሜን አሜን። አንቺን በክፉ ቃል መናገር ከባድ ነው። አሜን። ያያታል ይሞክር። አሜን። እጆችን አንሳ። መቼ ነው ግን መሰውያ ጠንካራ ከሆነ? አይችልም። ማንም የትኛውን ቦታ የተቀመጠ የገንዘቡ ብዛት የስልጣኑ ብዛት ምንም ይሁን የተናገረብህ እጆቹ ይደርቃል። አሜን። የተነሳብሽ እጆቹ ይደርቃል። ወዳንቺ የተቆሙ እጆች ደርቀው ይቀራሉ። አሜን። ወዳንተ የተቆሙ እጆች ደርቀው ይቀራሉ። አሜን። ወዳ አገልግሎት የተቆሙ እጆች ደርቀው ይቀራሉ። አሜን። ወዳ አገር ወደ ምድር የተቆሙ እጆች ደርቀው ይቀራሉ። አሜን። እግዚአብሔር አምላክ ያደርቃቸዋል። አሜን። ፕሮፌሰር ማኖፍካል እንዲህ ይላል። እንዴ እንደቀላል ሰው እንዲህ ያለችው እጅ አትመለስም። ያስ አጠገብ ያለውን ሰው እንደዚህ ያለ እጅ አይመለስም በሉት። እንደዚህ ያለ እጅ አይመለስም። ተናገር፣ ንገረው በግራ በቀኝ። እንደዚህ ያለ እጅ አይመለስም። ወደ አይሰበስባትም በሉ። እንደዚህ ያለ እጅ ያንተ መሰውያ በሉ። ያንተ መሰውያ ጠንካራ መሰውያ ነው። ጠንካራ መሰውያ ነው። ያንቺ መሰውያ በሉ። ያንቺ መሰውያ ጠንካራ መሰውያ ነው። ጠንካራ መሰውያ ነው። ሃሌሉያ። ማሃዳቪያስ አሜን አሜን አሜን። እንዲህ ይላል እንዴ ያ አየ he has a strong altar መሰውያ ጠንካራ ከሆነ እንዳትፈራ። አሜን አሜን። መሰውያሽ እንደተሰራ ጠንካራ እንደሆነ ካወቅሽ ጠንቋይ እንዳትፈሪ፣ ደጋሚ እንዳትፈራ፣ ሟርተኛ እንዳትፈራ፣ ሚስቱ ሰዎች እንዳትፈራ፣ ማንንም እንዳትፈራ። የሚጠቁመው እጁን አይመልሳትም። አሜን። ተቀበሉ በጌታ በኢየሱስ። አሜን። ይሰነጥቀዋል። አሜን አሜን በሉ ባካችሁ። አሜን። እጁ እንዲህ እንደቀረች እጁ ሳትመለስ መሰውያው ተሰነጠቀ ይላል። አሜን። አመዱ ወጣ ተበተነ ይላል። አሜን። ያንተ መሰውያ እንዲህ ከሆነ እግዚአብሔር አምላክ ጠላቶችን ያዋርዳቸዋል። አሜን። እጆቻችሁን አንሶ። ዛሬ የእግዚአብሔር እጅ መታለች። አሜን። የእግዚአብሔር ቅባት መታለች። አሜን። የእግዚአብሔር ክብር መታለች። አሜን። ጉባኤውስ በኃይል መታለች። አሜን። አንሱ እጆቻችሁን፣ አንሱ እጆቻችሁን። አሜን። የኢትዮጵያን ውርደት፣ የህዝቧን ውርደት፣ የከተሞችን ውርደት መፍረስ፣ ደም መፍሰስ የሚፈልጉ የጠንቋይ መሰውያዎች አሁን እዚህ ቆሜ መሰውያቸው ተሰነጠቀ። አሜን። ይሰንጠቅ። አሁን እዚህ ቆሜ መሰውያቸው ተሰነጠቀ። አሜን። ፕሮፌሰር እግዚአብሔር አምላክ አመዱን አወጣ። አሜን። ተናገር። እግዚአብሔር ሰው እጆች ይነሱ። መሰውያ
ሲሰነጠቃለሁ አሜን look that's why only when you understand the spiritual realm መንፈሳዊ ዓለምን በጣም ስትረዳው ጠንቋዩን ውደቅ ተነሳትለው ጠንቋዩ እንደቆመ የሱን መሰውያ ተሰነጥቃል አሜን የጠንቋዩ አቅምና ኃይል መሰውያው ነው ጠንቋዩ አይደለም መሰውያውን ካፈረስክ ጠንቋዩ መስራት አይችልም አሜን ዛሬ ሆኖ በኢትዮጵያ ምድር ላይ የገባው ሰው በኢትዮጵያ ምድር ላይ በኢትዮጵያ ከተሞች ላይ በኢትዮጵያ ሀገር ላይ በደቡብ ላይ በሰሜኑ ላይ በምዕራቡ ላይ በፊተኛ በኋላኛው ላይ የኢትዮጵያ ከተሞች ላይ እየሆነ ያለ ነገር አለ ያ ምንድነው ካልከኝ መሰውያ ተሰነጠቀ አሜን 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 መሰውያቸው ተሰነጠቀ አሜን በግንቦት ወር ያለ መሰውያቸው ተሰነጠቀ አሜን የግንቦት ወር መሰውያ ተሰነጠቀ አሜን የግንቦት ወር መሰውያ ተሰነጠቀ አሜን ኢየሱስ ክርስቶስ ከበረ አሜን አዋጅ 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 ህዝቡ በሰላም ይተኛ ይነሳ ዘንድ ሰላሙ ይረጋገጥ ዘንድ በዚህ ወር በሚመጣ ወር ላይ የተዘጋጀ ያረገዘ የጨለማ አጀንዳ የጥፋት አጀንዳ የሞት አጀንዳ የእንቅልፍ አጀንዳ መሰውያ ተሰነጠቀ አሜን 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 መሰውያቸው ተሰነጠቀ አሜን ሟርተኞች ያብዳሉ አሜን ደጋሚዎች ያብዳሉ አሜን አስማተኞች ያብዳሉ አሜን ጠንቋዮች ያብዳሉ አሜን ወራገላጮች ያብዳሉ አሜን ጥላወጊዎች ያብዳሉ አሜን መናፍስት ጠሪዎች ያብዳሉ አሜን ሟርተኞች ያብዳሉ አሜን መሰውያቸው ተሰነጠቀ አሜን ኢየሱስ ይባረክ አሜን አንድ ሰው አሜን አይልም አሜን የኔ መሰውያ በሉ የኔ መሰውያ አይመርም በሉ አይመርም የኔ መሰውያ በሉ የኔ መሰውያ ከጠንቋይና ከደጋሚ መሰውያ ይበልጣል ከደጋሚ መሰውያ ይበልጣል አምላኬ በሉ አምላኬ ይሰማኛል ይሰማኛል የተናገርኩትን በሉ የተናገርኩትን ያደርጋል ያደርጋል ሃሌሉያ አንድ የታሰረ ሰው እጅን ዘርግተ ወይ ቃል አውጥተ ከፈታው የታሰረው ሰው መፍታት የሚችል መሰውያ አለህ ማለት ነው አሜን አሜን ዝገሻለ አሜን አንድ የተዘጋ ደጅ እንዲከፈታ ዘሾ ተከፍቶ ከሆነ የሚከፍት መሰውያ አለሽ ማለት ነው አሜን አንድ የታመመ ሰው እንዲፈወስ ጸልየሽ ከተፈወሰ አሜን መሰውያሽ የመፈወስ ኃይል አለው ማለት ነው አሜን በሌላ አባባል በዛኛው ወገን ካለው መሰውያ ይልቅ ያንቺ መሰውያ ታላቅ ነው አሜን ብዙ ሰው መሰውያውን አፍርሶ ነው የሚለምነው መሰውያው ፈርሷል ግን አታይም ወይላ ምንድነው ጥብጥብ ሲጫወትብሽ የነበረው እኮ በመሰውያሽ መላላት ምክንያት ነው ዲላላ እንዳንስ መቀደስ አቃተኝ ጸጸቱ ገደለኝ ወዮ ኃይለኛ መሆን አልቻልኩም እዚህም ወድቃለሁ እዛም ወድቃለሁ ወዮልኝ ምን ይሻለኛል ይሄን ክፈታልኩት አልከፈተም ይሄን ክፈታልኩ ይሄ ይሆናልኩ አልሆነም ምን ይሻለኛል መልሱ ልንገርሽ መሰውያሽ ላልቷል መሰውያሽ
የጠነከረለታ አሁን የምትይውን ቃል ከአፍሽ ያጠፋዋል። አሜን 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 በሉ ግዴላችሁ። አሜን ኢየሱስ የተባረከ ይሁን። አሜን ዛሬ መሰውያዎቻቸውን እግዚአብሔር ያቃጥላል። አሜን ኤልያስ እንደዚህ አለ እቺ ነግሬያችሁ ጸልያለሁ ከኤልዛቤል ዛቻ ፈርቶ ወደ ኮሬብ ወደ እግዚአብሔር ተራራ በሄደ ጊዜ እግዚአብሔር መጀመሪያ የጠየቀው ነገር ኤልያስ በዚህ ምን ታረጋለ? የማረጋው ብሎ ማብራሪያ አይደለም የሰጠው ጌታ ሆይ አለው ህዝብ መሰውያውን አፍርሷል። የሚያመልከው በአዳም ልኮ ነው መሰውያ የለው እኔንም ደግሞ ሊገሉኝ ይፈልጋሉ። ህዝብ መሰውያ ምን ብሏል? አፍርሷል። መሰውያ ሲፈርስ አቅም የለም ሰይጣንም ያንበረክካል። ለዚህ ነው እስራኤል ህዝብ ሁሉ በሁለት ሐሳብ ይወላውል ነበር። ኤልያስ ቆይ በዓል አምላክ ሆነ ለበዓል ስገዱ እግዚአብሔር አምላክ ሆነ ለእግዚአብሔር ስገዱ ምንድነው እንዲህ እንድምትደባለቁት አላቸው። አቅም ጠፍቷቸው ሆኖ ምክንያቱም መሰውያቸው ፈርሷል። ቆይ ላሳያቸዋልና ጠራቸው እነዛን 400 ምናምን የሚሆኑ የባል ነቢያት መሰውያ አላቸው። ኦኬ ላሳያቸው ህዝቡን እንደዛ አስቀምጦ ላሳያቸው እናንተ ኦኬ መሰውያ ስሩ እኔም ሰራለሁ አለ። ሰውር መሰውያ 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 ከመሰውያ ጋር ይታይ ነው። ኦኬ ለእናንተ ቀድሚያ ልስጥ አምላካችሁን ጥሩ ከዛ ደግሞ እኔ እጠራለሁ አለ። በመሰውያ ላይ ሆነው አየ የኤልያስ መሰውያ የፈዘዘ ለስላሳ ቢሆን ኖሮ በዓል ሆይ ስማን ሲሉ የነሱ ከተፍል ነበር። የሱ መሰውያ ግን ጠንካራ ነው። የበዓልን መሰውያ ፍጥኛ አስሮ የሚገለብጥ ነው። ሲጠሩት የበዓል መሰውያ ተሰርቶለት ሰውነታቸውን እየቧጨሩ ነው የሚሉ እየገነጠሉ እያደሙ እየፋቁ በዓል ሆይ ስማን ብለው ሲንከባለሉ ሲወሉ ኤልያስ እግሩን ዘርግቶ ማሾፍ ጀመራል። እስቲ ምናልባት ተኝቶ ይሆን? He knows what kind of altar he has. ምን አይነት መሰውያ እንዳለው ያውቃል። የሱ መሰውያ እሳት ጥራ ቆ አቤት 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 ዛሬ በኢየሱስም የናንተ መሰውያ እንደዛ ይሆን። አሜን ያብርሃም የይስሐቅ ያዕቆብ አምላክ ወዴት ነስል ከች አሜን። የሱ መሰውያ ዝም ብሎ ፈዛዛ አይደለም። እስከ እኩለ ቀን ሞከሩ ባልቻሉ ጊዜ አሁን ደሞ ላሳያቸዋል ያብርሃም የይስሐቅ ያዕቆብ አምላክ ሲል ከሰማይ እሳት ወረደ ይላል። አሜን አቤት የመሰውያ ኃይል አሜን በላ ይላል። አሜን በል እንግዲህ ይህንን ጠንቋይ ሁሉ አንድ እንዳያመልጥ ያዝልኛል። ያዲያቮሲ ፕራካ ካናይ ፕሮፌሳይ ፕሮፌሳይ ማኑ ዛሬ የእግዚአብሔር እሳት ከሰማይ ትወርዳለች። አሜን የጠንቋዮችን መሰውያ ትበላለች። አሜን አንድም የሚቀር ጠንቋይና መተተኛ አይኖርም። ኃይላቸው ሁሉ በጌታ በኢየሱስ ስም ፓራላይዝ ይደረጋል። አሜን በኢየሱስ ስም እግዚአብሔር አምላክ በምድራችን ላይ ይነግሳል። አሜን ስለተከታተላችሁን እናመሰግናለን። ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር anointing tv ቻናል የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ
አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቦ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ